አንዳንዶቹም የተፈረካከሱ ናቸው፣ ሌሎችም ሳር እየበቀለባቸው ናቸው። ራሱን አስችሎ ይሄዳል የሚል ተስፋ ነበረን ከዚህ በፊት። መንግስት እያየው አይደለም፣ ተበድለናል። ይህ እስኪሆን ድረስ እንዴት ዩኒቨርሲቲው ዝም አለ? በእቅድ አልተጀመረም ነው። የሀገር ሀብት ነው፣ መውደም የለበትም። ይሄ ሲከናወን እንዴት እናንተ ስም አላችሁ? ዩኒቨርሲቲው ነው ዲዛይን ያወጣው፣ ዩኒቨርሲቲ ነው ጨረታ ያወጣው፣ ዩኒቨርሲቲ ነው ኮንትራክተር ያወጣው። ካምፓሱን የሚመሩ አመራሮች ላይ ከፍተኛ ተጽዕኖ አለ ከግንባታው ባለመጠናቀቁ። አሁን ያሉ ህንፃዎች የቅድሚያ ፌዝ ባይ ፌዝ ማለቅ ይችሉ ነበር። 480 ሚሊዮን ብር በጀት ተበጅቶላቸዋል። ነገር ግን እስካሁን ስራውም አልተጠናቀቀም፣ የሚፈለገው አገልግሎትም እየሰጡ አይደለም። ለዚህ ተጠያቂው ማን ይሆን? ወላይታ ሶዶ ዩኒቨርሲቲ የመማር ማስተማር ምርምር እንዲሁም ማህበረሰብ አገልግሎትን እንዲያከናውን በ1999 ዓ ም በአዋጅ የተቋቋመ የትምህርት ተቋም ነው። ዩኒቨርሲቲው ከሚያስተዳድራቸው ሶስት ካምፓሶች መካከል ዳውሮ ታርጫ ካምፓስ አንዱ ሲሆን በካምፓሱ በ2008 ዓ ም ግንባታቸው ተጀምረው የማጠናቀቂያ ጊዜያቸው ያለፈባቸው ለብክነት እየተዳረጉ የሚገኙ የህንፃ ግንባታዎች በዛሬው የአይናችን ፕሮግራም እንመለከታለን። ወላይታ ሶዶ ዩኒቨርሲቲ ዳውሮ ታርጫ ካምፓስ በዳውሮ ዞን ታርጫ ከተማ ላይ ግንባታ እንዲከናወን ጥር 14 ቀን 2007 ዓ.ም የመሰረተ ድንጋይ የተቀመጠለት ነው። ካምፓሱ ከዳውሮ ዞን አስተዳደር ህንፃ በመዋስና የግለሰቦች ቤት በመከራየት 93 መደበኛ ተማሪዎችን ተቀብሎ በሶስት የትምህርት ዘርፎች ጥቅምት 2008 ዓ.ም ስራ መጀመሩ መረጃዎች ይጠቅሳሉ። ካምፓሱ ራሱን የቻለ ህንፃዎች እንዲኖሩት ለማስቻል 17 የተለያዩ የወለል ከፍታ ያላቸው ህንፃዎች እንዲገነቡ በ2008 ዓ.ም.እና በ2009 ዓ.ም ከስድስት የህንፃ ተቋራጮች ጋር ወላይታ ሶዶ ዩኒቨርሲቲ ውል መፈጸሙ ሰነዶቹ ያብራራሉ። በውሉ መሰረትም አራት የህንፃ ተቋራጮች መስከረም 2010 ዓ.ም፣ ሁለት ተቋራጮች ሚያዝያ 2010 ዓ.ም ግንባታዎቹ ከሁለት ዓመት ባጠረ ጊዜ ውስጥ ሰርተው ለማጠናቀቅ የውል ስምምነት የፈጸሙ ቢሆንም ግንባታዎቹ በተያዘላቸው የጊዜ ሰሌዳ አልተጠናቀቁም። 2009 ላይ በራሱ ጊዜ ጥሎ የሄደ ኮንትራክተር አለ። ወደ አራት ህንፃዎችን በ80 ሚሊዮን አካባቢ የሚሰራ አለ። እሱ ይሰራል። ያው ከበጀት ከምን አንጻር ቶሎ ቶሎ ክፍያ ስለማይከፈለው አሁን ከአራቱ ህንፃዎች አንዱን አዲስ ተማሪ ለመቀበል ማስተማሪያ ክፍላትን በጉልበት ወስደን ተማሪን አንድ ውስጥ አስገብተን ያስተማርነን ያለ ነው። ሶስቱ ህንፃዎች ግን ቆመው አሉ። ከሶስቱም አንዱ ሳር ለብሶ ምናምን ጫካ ውስጥ ነው ያለው። ብራይት እንደ ሆማ የሚባል አለ። እሱም ወደ አራት ህንፃዎችን ይሰራ ነበረና ከአራቱ ህንፃዎች አንዱን ህንፃ ብቻ ጨርሶ አስረክቦናል። ኤቲቲ ኮንስትራክሽን 2009 መጨረሻ አካባቢ ይመስለኛል ገበያ ላይ የመሬት ስራውን ከጨረሰ በኋላ ታችኛውን ውቅር ከጨረሰ በኋላ ጣሪያ ስራ ለመስራት ገበያ ላይ ብረት ጠፍቷል። ውል የገባበት የጣሪያ ብረት ጠፍቶ ያንን ብረት ፍለጋ ወዲያ ወዲህ ሲሉ አንድ ዓመት ነው የፈጀባቸው። ከዛ በኋላ ብረት ስለሌለ መስራት አልችልም፣ የዲዛይን ለውጥ ይደረግ ብሎ ጠየቀ ዩኒቨርሲቲን። ዩኒቨርሲቲ ደግሞ በብዙ ጊዜ ከቆየ በኋላ የዲዛይን ለውጥ ለማድረግ ሙከራ አደረገ። ዲዛይን ለውጡም ብዙም ውጤት አላመጣም። ያው ከ2009 ጀምሮ እንግዲህ ወደ አራት ዓመት ይመስለኛል በዚህ ብረት ፍለጋና ዲዛይን ለውጥ እስካሁን ድረስ ህንፃው ቆሞ ነው ያለው። አራት ህንፃዎች ተጠናቀዋሉ። ሌሎቹ በብዛት ቆሞ ነው ያሉት። ከ480.7 ሚሊዮን ብር በላይ በጀት ተመድቦላቸው ህንፃዎቹ ከሁለት ዓመት ባጠረ ጊዜ ውስጥ ይጠናቀቃሉ ቢባሉም ስድስት ዓመት ዘግይተው ከ220 ሚሊዮን ብር በላይ ተጨማሪ ገንዘብ ወጥቶባቸውም ለሚፈለገው ዓላማም መዋል አልቻሉም። የአስተዳደር ህንፃም፣ የተማሪዎች መዝናኛ ህንፃም፣ የተማሪዎች የመመገቢያ አዳራሽ፣ የተማሪዎች ክሊኒክ ህንፃዎች ተጀምረው ሳይጠናቀቁ ውላቸው ተቋርጦ
ፀሐይና ዝናብ እየተፈራረቀባቸው ለብልሽት እየተዳረጉ መሆናቸውን በቦታው ተገኝተን ታዝበናል። መረጃዎች እንደሚያሳዩት ውላቸው ለተቋረጠባቸው 3 ተቋራጮች በውላቸው መሰረት መስራት ባይችሉም 180 ሚሊዮን የሚጠጋ ገንዘብ ክፍያ ተፈጽሞላቸዋል። ግንባታው ጀምሮ ላላጠናቀቁ የህንጻ ተቋራጮች እስከ 2013 ዓ.ም 223.6 ሚሊዮን ብር ክፍያ እንደተፈጸመላቸው የወላይታ ሶዶ ዩኒቨርሲቲ ሰነድ ይጠቁማል። ካምፓሱ ይህንን ሁሉ የመንግስት ሀብትና ንብረት ሲባክን እያየ እንዴት ዝም አለ? እንድናሰራ እንድናስቀጥል የተሰጠን ኃላፊነት የለም። ግን ጎን ለጎን እንደ ህዝብ እንደ ዩኒቨርሲቲው አመራር እንደ ዩኒቨርሲቲው ሰራተኛ የሚመለከተን በመሆኑ አንዳችም ቀን ወደ ኋላ ሳንል እያንዳንዷን ስራ እየተከታተልን እዚህ ጋር ቆሟል፣ እዚህ ጋር እዚህ ደርሷል፣ እዚህ ጋር እዚህ ሆኗል እያልን ሪፖርት እያደረግን ቦርድ ወርዶ መጎብኘት እንዲችል ሚኒስትር መስሪያ ቤቶቹ መጎብኘት እንዲችሉ ግዢ ኤጀንሲ መጎብኘት እንዲችል የፌደራል ከፍተኛ ኦዲተር ጭምር ወርዶ እንዲያደርገናል ዞንም መንግስት በተለያየ ጊዜ ወርዶ እንዲያደርገናል የዩኒቨርሲቲው አመራርም ወርዶ እንዲያደርገናል በተለያየ ጊዜ ውይይትም አድርገናል። የወላይታ ሶዶ ዩኒቨርሲቲ ዳውሩ ታርጫ ካምፓስ ከ2008 ዓመተ ምህረት በፊት በኪራይ በቆየባቸው አመታትና ከ2008 ዓመተ ምህረት ወዲህ የተለያዩ ጊዜያዊ ግንባታዎች እንዲሁም ለህንጻ ኪራይ ከ60 ሚሊዮን ብር በላይ ክፍያ ፈጽሟል። ተሰርተው የተጠናቀቁ ህንጻዎችም ቢሆኑ በቂ መሰረተ ልማት ያልተሟሉላቸው መሆኑን የካምፓሱ የማህበረሰብ ክፍሎች ይናገራሉ። አሁን ያለንበት ህንጻ የመምህራን እንትን ቢሮ ነው የሚባለው፣ ይሄው በእንትን ላይ ነው ያለው፣ ምንም አልተሰራበትም። ስለዚህ መማሪያ ክላስ ነው እንደ ቢሮ የተጠቀመናለው ነው ማለት ነው። ከዛ ጋር ታይዞ ካለው መምህራን ጋር የመምህሩ ቁጥር ከመበዛቱ የተነሳ ቢሮ በጣም ነው የተቸገረ ነው ማለት ነው። ICT ኢንፍራስትራክቸር በካምፓሳችን በበቂ ሁኔታ አልተዘረጋም እና ከዚህ የተነሳ መምህራን በቂ ዝግጅት አድርጎ ጥራት ያለውን ትምህርት ለተማሪዎች ለመማር ማስተማር ጉዳይ ራን ለማድረግ በጣም እየተቸገሩ ነው። አብዛኛው ምናልባት በቲዎሪካሊ ነው ማለት ይቻላል፣ ተግባር የምናይበት ብዙ አይነት እንትኖች የሉም። ሻወር ቤት፣ መንገድ፣ አጥር ውስጥ ያለው የመምህራን ላብ የሚሰሩበት ክላሶች፣ ሩሞች የለም። ላይብረሪ አለ፣ ግን ውስጥ ያለው ይዘታቸው ባዶ ነው። ምን እንደሚይዝ ሪፈረንስ የላቸውም። ወንበር በቂ አይደለም። በቂ ክላስ ከሌለ፣ በቂ ላይብረሪ ከሌለ፣ በቂ ኢንፍራስትራክቸር ከሌለ ካምፓሱን ለመምራት ይቸገራለሁ። ታርጫ ከተማ ነዋሪዎች ቢሆኑም የህንፃዎቹ ተጀምረው መቆም እንዳሳዘናቸው ይናገራሉ። ራሱን አስችሎ ይሄዳል የሚል ተስፋ ነበረን ከዚህ በፊት እና አሁን ደግሞ እያየን ባለነው በጣም ወደ ኋላ እየሄደ ሳር በቅሎ እዛ በመቆየቱ በጣም ጥሩ ያልሆነ ነገር ነው እየተሰማን ያለው። ከተማው እድገት ይፋጠናል፣ የገቢ ምንጭ አድግልናል እና ብዙ ነገር ነው ማግኘት የሚገባን ነገር አሁን እሱ ባለማጠናቀቁን እንደዚህ በመሆኑ እያጣን ያለ ነው። መንግስት እያየው አይደለም፣ ተበድለናል፣ ተጎድተናል። ተማሪዎች ከሌላ ቦታ ትምህርት ፈልገው እዚህ ድረስ ሲመጡ አንድ ነገር ይዞ ጨብጦ ለመሄድ ነው። ባልተመቻቸ ላይብረሪ፣ ባልተመቻቸ ካፌ፣ ባልተመቻቸ ግቢ ኢንቫይሮንመንት ውስጥ ተማሪዎችን ለቀው እየተማሩ ነው ማለት በራሱ ለአእምሮም ለምንም የሚከብድ ነው ብዬ ነው የማስበው። ህንፃዎቹን ደግሞ ስናያቸው ሳር የበቀለባቸው እንዲሁም አንዳንዱ ደግሞ እየፈራረሱ የሚገኙም አሉ እና ይህ እስኪሆን ድረስ እንዴት ዩኒቨርሲቲው ዝም አለ? ግንባታዎቹ ሲጀመሩ ይሄ ዋናው ግቢም እዛኛው ግቢም በቅድ አልተጀመረም ነው። ችግሩ ምንድን ነው? ይሄ ሁላ ሲጀመር የቅድሚያ መደረግ ነበረበት። እኔ እንደ ፕሬዚዳንት ያኔ ቢሆን በእውነት አሁን ያሉ ህንፃዎች የቅድሚያ ፌዝ ባይ ፌዝ ማለቅ ይችሉ ነበር። ሁሉ አንድ ላይ 1 ሚሊዮን አንተ ሰጥቶ 10 ቦታ ላይ በትነ እንዴት አድርገ ነው የሚሰራ? 7 ክላስሩም በአንድ ጊዜ 2000 ተማሪ የሚይዝ ዶርሚተሪ በአንድ ጊዜ 1200 መያዝ የሚችል 4 ነው ያረፈው። ይሄ ፕራዮሪታይዝ ቢደረግ አንዱ ሌላውን እየጨረሰን መሄድ እንችል ነበር። አሁን ሲደረግ የነበረው ምንድን ነው? ትመጣለች 100 ሚሊዮን ለሁሉ ትከፋፈላለች። ከዛ በኋላ ስራ
እየቆመ እየቆየ 2008 ጀምሮ አላለቀም። በ2008 በወቅቱ በነበሩ ሰዎች ህንጻው ወደ መሬት ሲያርፍ የነበረውን ሀብት ግንዛቤ ውስጥ ያላስገባ የአፈር ምርመራ ሌሎችም መሰራት ያለባቸው ነገሮች ሁሉ ግምት ውስጥ ሳይገባ ነው ፕሮጀክቶች ወደ መሬት የወረዱት ማለት ነው። በወቅቱ እነኚህ መሬት ላይ የወረዱ ፕሮጀክቶች በአብዛኛው ፕሮጀክቶች ከፍተኛ የቫሪሽንና የቫሪሽን ችግር ያለባቸው የዲዛይን ችግር ያለባቸው ፕሮጀክቶች ናቸው። እነኚህ ፕሮጀክቶች ናቸው በጣም ችግር የፈጠሩት ማለት ነው። በወላይታ ሶዶ ዩኒቨርሲቲ ዳውሩ ታርጫ ካምፓስ እየተከናወኑ ያሉ የግንባታ ፕሮጀክቶች አብዛኞቹ በ2008 ዓመተ ምህረት ተጀምረው 2010 ዓመተ ምህረት ይጠናቀቃሉ የተባሉ ናቸው። ነገር ግን ህንጻዎቹ ተጀምረው የቆሙ ናቸው አብዛኞቹ ማለት እንችላለን በቦታው ተመልክተን ያየነው ማለት ነውና መስሪያ ቤታቹ ይሄንን እንዴት ያየዋል? በወቅቱ የነበረው የዩኒቨርሲቲ አመራር ለዳውሮ ብቻ ተብሎ በተሰጠው ገንዘብ አቅዶ ወደ ስራ ገብቷል በያላምንም ላይ ምክንያቱም የተጀመሩ ፕሮጀክቶች በጣም የትየለሌ ናቸው። ምናልባት የዩኒቨርሲቲውን ሙሉ ካፒታል ፕሮጀክት ሊጠይቁ የሚችሉ ናቸው ኦር ግማሹ ሊጠይቁ የሚችሉ ናቸው በሰፊ ስለሆነ ግን የተገመደበው ገንዘብ በጣም ትንሽ ነው 700 ሚሊዮን ማለት ገንዘብ ነው throughout the year ማለት ነው ለስምን ከዛ ጀምሮ ባክሎግ አለ። እኔ እንግዲህ በወቅቱ ከፍተኛ ትምህርትም ስለነበር ትምህርት ሚኒስተር አሁንም ድረስ ስለምከታተለው ሶስት ያክል አመራር ተፈራርቋል በካምፓስ በዩኒቨርሲቲው ላይ እሱ የራሱ የሆነ አስተዋጽኦ አድርጓል። 2012 እኛ በፌደራል ደረጃ መሰራት ያለባቸውን አሳይመንቶች ይዘን መጣን። ያው ዞኑ ሁለቱም አስተዳዳሪዎች የቦርድ አባል ስለሆኑ አንዱ ምክትል ሰብሳቢ አንዱ አባል ስለሆኑ በቅርበት እንዲከታተሉት እኛ ከዚህ በኩል ተጨማሪ ሀብት ካምፓሱ ተማሪዎች በጣም የሚያሳዝን ሁኔታ ላይ ነው የነበሩት ይሄንን መፍታት አለብን በሚል ገብተን ደግፈን የተወሰኑት ህንጻዎች ስራ ማስጀመር ተችሏል። የተወሰነ ችግር ፈቷል። እንክትትሉ ያው የረጅም ጊዜ ነው። 2013 መጀመሪያ ላይ እንደውም የተወሰኑ ህንጻዎች ስላለቁ እዛው የህዝብ ተወካዮች ምክር ቤት አባላትም ባሉበት ያካባቢ ተወላጆች ተሿሚዎችም ባሉበት የሚኒስትር መስሪያ ቤታችን የስራ ኃላፊዎችም ባሉበት ማህበረሰቡን ለዘገየው ዩኒቨርሲቲ ይቅርታ ጠይቆ ወደፊት እንቀጥላለን እነኚህ ማስጨረስ ይችላል ተብሎ ለህዝብም ተጨማሪ በስራ በፍጥነት እንደሚሰራ ቃል ተገብቶ ተለያየ። በዚህም አመት 2013 ማለት ነው በካላንደር ነው በበጀት አውረድ ያልኳል በካላንደር 2013 ላይ ያሉ ስራዎች አሁንም እንደተጓተቱ ይሄ መፈታት እንዳለበት ድጋሚ ተነሳ። እንደገና ሰዎች በአካል ተገኝተው አይተው ይሄን ደግሞ በዚህኛው ዙር ገበያ ለውይይት እንዲደረግና እንዲፈታ የሚል አንድ ሁለት ጊዜ የመጨረሻው መድረክ እንዲያውም በቅርቡ ሚኒስትሩም ባሉበት ሁለቱ ዞኖች ባሉበት ቦርድ ማኔጅመንቱ ባለበት በዝርዝር ታይቶ መፍትሄ አቅጣጫ ተቀምጦለታል። ያው መጓተቱ የታወቀ ምንድነው ዲሌ ማረጉ ፕሮጀክቱ የተጓተተ መሆኑ ፕሮጀክቱ ኖትድ ነው። እኛ ጋር እስካሁን ድረስ እንድንቆይ ካደረጉን ነገሮች ከመሰረቱ ከመጀመሪያው ያው የዶክመንቱና የድሬይንጉ አለመጣጣሞች ነበሩ። እነሱን ካልተጣጣሙ ደግሞ አንድ ነገር መሬት ማውረድ ከባድ ነበር። እሱ በጣም ብዙ ጊዜ ፈጅቶብናል። እሱን ለማስተካከል በጣም ረጅም ጊዜ ትንሽ ሂደት ነበረው። እሱ ሂደት ታልፎ ሌላ ብዙ ፋክተሮች አሉበት። የክፍያ ምክንያት በአንድ ተጠቃሽ ነገር ነው። ጥቅምት ያስገባነው ክፍያ ጀምሮ ሶስት ክፍያዎች ነበር የነበረው ያሉን እዛ ዩኒቨርሲቲው ጋር እና እነሱ የሚሉን ነገር ወቻል በጀት የለንም አልመጣልንም ነው። ካልመጣላቸው ደግሞ ኦሬዲ እንረዳለን ከፌደራል መንግስት በጀት አልተለቀቀልንም ካሉ ያው እኛም በተግስት በምንችለው አቅም እየተንቀሳቀስን ላለማወቅም ብዙ ጥረት እናደርጋለን። ያልተከፈላችሁ ክፍያ ምን ያህል ይሆን? ወደ 34 ነጥብ ምናምን ሚሊዮን ነው ያለን። ያው ጊዜው እንዳልከው ነው ማለቅ የነበረበት ጊዜ በጣም አልፎበታል። 2012 ላይ እንደምናስታውሰው ኮቪድ ወቅት ነው ተማሪ ቤት ነበር ያለው። በዛን ወቅት እነዚህ የተጀመሩ ፕሮጀክቶች እንዲጠናቀቁ አንዳንድ መደበኛ ስራዎች እንዲሰሩ ከ700 ሚሊዮን በላይ ተጨማሪ በጀት መንግስት ለዩኒቨርሲቲው ሰጥቷል። ይሄ ተሰጥቶ ግን አምና የጨረሱን ኮንትራክተሮች ክፍያ አልተፈጸመላቸው። እዚህ ህንጻዎችን
ለኛ ችግር አድርሰው እኛ አሁን እየተቀመንን ያለነው ከክራይ ተርፈናል ተማሪን እዚህ ያስተናገድን ያለነው ለነዚህ ኮንትራክተሮች ክፍያ አልተፈጸመላቸው ስለዚህ ይሄ ምንድነው የዩኒቨርሲቲ ችግር ነው ከ700 ሚሊዮን በላይ ከዛ ውስጥ እንግዲህ የካፒታል በጀት ይኖራል መደበኛ በጀት ይኖራል እነዚህ ችግሮች እነዚህ በጀቶች ሲመደቡ ከፌደራል የወረዱ አመራሮች አስተዋጽኦ አላቸው ብዙን ጊዜ ቦርዶ መጥቶ ሁለቴ ሶስቴ ጎበኝቷል ዩኒቨርሲቲ ውስጥ እነዚህ ግንባታዎች ቆሞ ነው ያሉት በጀት ያስፈልጋቸዋል ብሎ ከፌደራል መንግስት ጋር ሲነጋገር ነበር ፌደራል መንግስት የተለያየ መስሪያ ቤቶች ወርደው አይተዋሉ ስለዚህ ከፋይናንስና ገንዘብና ኢኮኖሚ ሚኒስተር ጋር ሲነጋገር ነበር በዛ ተጽዕኖ የተመደበ በጀት ነው እኔ እስከማውቀው ድረስ ስለዚህ አልተከፈላቸውም ኮንትራክተሮቹ ባለመከፈሉ ሌሎች ህንጻዎች ሁሉ እንዲቆሙ ተደርጓልና እነዚህ ሁሉ ከዩኒቨርሲቲው የሚቀሩ ናቸው ኮንትራክተሮቹ ጋር ያው በጀት ሾርቴጅ አለ እዚህ ግቢ ለምሳሌ ስትሄድ አራት ህንጻ ጨርሶ አልከፈልንም ያለው ወቅታዊ ሁኔታ ነግረን ኢትዮጵያውን የሆኑ መንግስትም ደግሞ አሁን አንድ ኮንትራክት ኤምቢ ብሏል ተቃ አንድም እኛ ነው ከሰሰ የለም እንዲሁም አፕሪሺየት አደረገ አሁን ምን አደረግን 2014 ባለው በጀት ላይ እነዛን እየሸፈን ክሊን ያደረግን ሌላው ደግሞ የካቲት ጥር ላይ ደግሞ አዲስ የሚጀምሩ ከሆነ ተጨማሪ በጀት የሚሰጡ ከሆነ እና ያለን ብለን እየሰራን ያለነው ሲዳሩ ታርጫ ካምፓስ ዋነኛ የፕሮጀክቱ መጓተት በጀት እንደሆነ ሲገለጽ እንሰማለንና አንድ መስሪያ ቤታችሁ በጀት ነው ችግሩ ዋነኛ ችግር አዳዲስ ከመጀመርና ነባሮቹን ከመጨረስ መካከል ውሳኔ ጋር ነው የሚመጣው ኖርማሊ ህጉ ነባር ፕሮጀክቶችን ማጠናቀቅ አዳዲሶቹን አቅምን ማከለ ያደረገ አድርጎ መወሰን ይፈልጋል በጀት ማጠር አለ እነት ነው ግን በጀት ማጠር ብቻውን ምክንያት አይደለም እነዚህ ቤት ለምሰራው ይሁን የትኛውም ኮርነር ላይ ለኢትዮጵያ ዩኒቨርሲቲ ለሚሰራው ስራ ስራዬን ያላሳካሁት በብየት ትጥረት ነው ብቻ ቢባል አያስፈልግም ማለት ነው አመራር የፋይናንስ እና የበጀት ሰዎች ብቻ ይበቃሉ በጀት ከሆነ ጉዳይ በጀት ክፍል ይጠይቃል ፋይናንስ ይከፍላል እሱ ከሆነ አመራር ካስፈልግ ይሰራል ማለት ነው በጀት ከሆነ ምክንያት ያመራር ነው የሚባለው ለዛ አጠቃላይ ጉዳዩን ተገንዝቦ ያለኝንም የመንግስታን ማቀም የተቋሙን ማቀም ተገንዝቦ መምራት ያለበት ስራ ኃላፊ ነው እንጂ በጀት አንድ ነገር ነው ብቻኛ ግን አይደለም በያምና ውሃ ፕሮጀክት የተጀመረው 2008 ከግንባታዎች ጋር አንድ ላይ ነውና ለክልል ውሃ ልማት ነው የተሰጠው ቁፋሮ እንዲጀምር በተለያየ ምክንያት ዩኒቨርሲቲው ባለመቀስቀስ እስከ 2010 ቆይቶ 2010 አካባቢ ነው ግንባታ ቁፋሮ ስራ ነው የጀመረው ሁለት ጉድጓድ ተቆፍሯል 2011 አንዱ አልቋል 2012 ሁለተኛው አልቋል እንግዲህ ቢበዛ 6 ወር 5 ወር ውስጥ ለማጠናቀቅ ውል ገብቶ እስካሁን ድረስ ግንባታው አላለቀ አመት ነው ላስት ኢየር በዚህ ሰዓት ሰኔ አካባቢ ነው የጀመረው እስካሁን ድረስ ግንባታው ባለመጠናቀቁ የመስመር ዝርጋታ ስራ ማለት ነው ባለመጠናቀቁ ከ5 ሚሊዮን በላይ ተከፍሎ ተጨማሪ ግንባታ ተካሂዶ ነው ይሄ ከዞን የተወሰደው ግን መስመር ወደዚህ የገባው ይሄ እንዳለው ነው ተማሪ በቂ ውሃ ያገኛ አይደለም ያ ዞን አስተዳደሩ የኛ ቦርድ አባል ነው ከሱ ጋር እየተነጋገር ራይት ኦፍ ካለቀ ይሁዋ ማጥራቀመ ደሞ በፋይበር ግላስ የሚመጣል እሱ በዶላር እጥረት ምክንያት ፔን ተደርጓል አሁን ገብቷል አይ ሆፕ የጻፋፉን ነው ክልልንም ሄዶ ሰፖርት እንዲያደርጉ ያው በየቦታው ያለውን ችግር ስለምናውቀው ማለት ነው ወላይታ ሶዶ ዩኒቨርሲቲ አዱኛ ለማስራ ተቋራጭ ከተባለ ተቋም ጋር ለዳውሮ ታርጫ ካምፓስ አጥርና የጥበቃ ቤት ስራ እንዲያከናውን በ2.5 ሚሊዮን ብር በ2008 ዓመተ ምህረት ውል ተዋውሎ ተቋራጩ 773000 ብር ቅድመ ክፍያ መውሰዱ የዩኒቨርሲቲው መረጃ ያሳያል ነገር ግን ካምፓሱ በአራቱ ማዕዘናት አጥር እንደሌለው አይናችን የምርመራ ክፍል ማረጋገጥ ችሏል ብዙ ጊዜ ማኔጅመንት ላይ አስወስናለሁ አቅርቤ ዩኒቨርሲቲ ማኔጅመንት ላይ ሁለቴ ሶስቴ አስወስኛለሁ ቃለ ጉባኤያትን ጭምር ማየት ይቻላል ዩኒቨርሲቲ ማኔጅመንት ውሳኔ ላይ ማለት ነው ይገምባ እንዴ ይሆን ይባላል ግን እስካሁን ድረስ ወደ ተግባር አልተገባም ሙሉ በሙሉ አጥር የለው አጥር ባለመኖሩ ያካባቢ ማህበረሰብ ከብት ሙሉ ግቢ ውስጥ ነው የሚውለው ስለዚህ አጥር ባለመኖሩ ከፍተኛ ስጋት ውስጥ ነንና ካምፓሱ በር እንዲኖር እንፈልጋለን ጨረታ አብሬ ነው ከዚህኛው ግቢ ጋር አብሮ የወጣው ሹቦን ወደ ብሎኬት አስቀየርን
ከዛ በኋላ ስራውት ይጀምር ሰው ይጠፍቷል ከዛ ክስ ላይ ነው ያለነው እሱ ህግደት እንዳለቀ ተማሪዎች አሁን ጾ ያርፉበትን ዙሪያ በሽቦ አጥር ከመሆን በብሎኬት ለማጠር አንዱ ቅድሚያ ይዘን የምንሰራው ስራ ነው የሚሆነው ማለት ነው ትክክል ነው ይሄ በወላይታ ሶዶ ዩኒቨርሲቲ በዳውሮ ታርጫ ካምፓስ የመማር ማስተማሩ ሂደት የተሳለጠ ለማድረግ በርካታ ህንጻዎች ግንባታቸው ተጀምሯል ነገር ግን ቆመው ለብልሽት እየተዳረጉ መሆኑን ተመልክተናል እርሶም እንደ አንድ የቦርድ አባልነቶ እንዲሁም እንደ ዳውሮ ዞን አስተዳዳሪነቶ ይህ ሁሉ ሲከናወን እንዴት ዝም አሉ ዩኒቨርሲቲው የዳውሮ ታርጫ ካምፓስ ብቻ አይደለም አንድ ሶስት የሚሆኑ ካምፓሶች አሉት ከዋናው ግቢ ውጪ ከነዚህ ግቢ ከነዚህ ካምፓሶች ጋር እኩል እየሄደ አይደለም ግንባታው ህዝቡን በዩኒቨርሲቲው ላይ አመኔታ እንዲኖር ሁሉም ካምፓሶች እኩል መልማት አለባቸው ግንባታዎቻቸው መጠናቀቅ አለባቸው የሚሉ ጥያቄዎችን በቦርዱ ውይይታችን በአመታዊ ሪፖርት በአመታዊ እቅድ ሁሌ እናነሳለን እንግዲህ አሁን የቆሙ ግንባታዎች ያው እንዳያችሁት አንዳንዶቹም የተፈረካከሱ ናቸው ሌሎችም ሳር እየበቀለባቸው ናቸው ምናልባት ቀጣይ ከዚህ ላይ ግንባታ ቢጠናቀቅ ወደ ስራ ሊውል ሊመለስ ይችላል የሚለው ያጠራጥረናል ሶ ጥያቄያችን ለቦርድ ብቻ አይደለም እናቀርበው ለሳይንስና ከፍተኛ ትምህርት ሚኒስቴርም በተደጋጋሚ ያቀርባናል ዩኒቨርሲቲ ግንባታው ምቹ ቢሆን ለኢትዮጵያ ነው ሌላ ምንም እንትን የለውም የሚመደበው የኢትዮጵያ የሀገሪቱ ሪሶርስ ነው የሚማረው የሀገሪቱ ተማሪ ነው የተሻለ ነገር ቢያገኝ ለሀገር ነው አበርክቶ ያለውና ግን ሰወጣ ተማሪ ያማራል ሲያማር ዳውሮን ታርጫና ታሳዩኝ ነው የሚለው ለምን ይሄ እኔ ስላልሰራው አይደለም የዳውሮ ህዝብ ምቾት ስለነፈገው አይደለም እንደ ወላይታ ሶዶ ዩኒቨርሲቲ ገለጻም ግንባታዎቹ በ2008 ዓመተ ምህረት ሲጀመሩ ያለቀድ ነው የተለጠጠ እቅድ እንደነበረ ዩኒቨርሲቲው ገልጿል በጀት ሳይኖር ነው ጭራሽ የተጀመሩት ዲዛይኑም ትክክል እንዳልነበረ ነው የዩኒቨርሲቲዎቹ አመራር የሚገልጹትና እንደ ከፍተኛ ትምህርት ሚኒስቴር በእናንተ አመራር ስር ያለ ዩኒቨርሲቲ ነውና ይሄ ሲከናወን እንዴት እናንተስ ማላችሁ ማስተካከል አልተቻለም ነበር ወይ በጊዜው ዩኒቨርሲቲው ነው ዲዛይን ያወጣው ዩኒቨርሲቲ ነው ጨረታ ያወጣው ዩኒቨርሲቲ ነው ኮንትራክተር ያወጣው በጀት አለኝ የለኝም የሚለውን እሱ ነው የሚያውቀው በጀት ማዕከላዊ አይደለም በጀት ተማክሎ አይደለም በመንግስት ዩኒቨርሲቲዎች የሚመራ በጀት የራሳቸው እነሱ ባለ በጀት መስሪያ ቤት ናቸው እናንተ እንደ ሚኒስቴር መስሪያ ቤት ክትትል ድጋፍ ማድረግ የቀበለ አቅሙ ከፍ እንዲል ማድረግ ኃላፊነት አለባችሁና ይሄ ችግር እንዳለ ደግሞ ለእናንተ በተደጋጋሚ ሪፖርት እየቀረበላችሁ ስለነበረ ይሄን ለማስተካከል እንዴት አልተቻለም ወለተ ዩኒቨርሲቲ የሁለተኛ ትውልድ ዩኒቨርሲቲ ነው በ2012 መጨረሻ አነስተኛው የሁለተኛ ትውልዶች የመቀበል ቀለ 15000 ነው ከፍተኛ 17000 ነው ወላይታ ዩኒቨርሲቲ ከግብ አንጻር ይሄን አሳክቷል በቁጥሩ የት ነው ያሳከው በአብዛኛው ሜን ካምፓስ ላይ ባለው የቀበለ አቅም ዳውሮ ታርጫ ካምፓስ በየአመቱ ቀበለዋለሁ የሚለውን እቅዱ ተመልክተናል 1400 2000 ያለ ይጽፋል ነገር ግን የሚቀበላቸው ከ600 በታች ናቸው ይሄ ትክክል ነው ያው ያልተገነባ ህንጻ ላይ መቀበል አይችልም እቅድ ሌላ ነው አቅም ሌላ ነው አቅሙ ሊፈጠር ያልቻለው ቤዚክሊ በፕሮጀክቶቹ መጓተት ነው ዳውሮ ታርጫ ካምፓስ ለወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ጽፈት ቤት በተለያዩ አመታት የጻፋቸው ደብዳቤዎች እንደሚገልጹት ህንጻዎቹ ባለመጠናቀቃቸው በየአመቱ አዳዲስ ተማሪዎች ለመቀበል ችግር ያጋጠመው መሆኑን ሰነዶቹ ይጠቁማሉ። ህንጻዎቹ በተያዘላቸው የጊዜ ሰሌዳ ባለመጠናቀቃቸው ዘርፈ ብዙ ችግሮች አስከትለዋል። በተለምዶ ከምናስተምርበት የመማር ማስተማር ስርዓት ወጥተን ወደ ኢ-ለርኒንግ ሲስተም መግባት የምንችልበት ዘመን ነው 6 አመት ማለት ካምፓሱ ከተመሰረተ 7ኛ አመት ጀምረናል እነዚህ ቴክኖሎጂዎችን እዚህ አበልጽገን ተማሪዎችን በቀላሉ ማስተማር የምንችልበት ዘመን ነውና ስለዚህ ዘመኑን በዋጀት ቴክኖሎጂ ተማሪ እየተማረ አይደለም ካምፓሱን የሚመሩ አመራሮች ላይ ከፍተኛ ተጽዕኖ አለ ከግንባታው ባለመጠናቀቁ መልካም አስተዳደር ችግሮች ይበረክታሉ እዚህ ግቢ ውስጥ የአካባቢው ማህበረሰብ እይታ ጥሩ አይደለም ይሄን ጻ በመቆም መንግስት ሆኖ ብሎ እንዳስቆመ ያስባል አመራሩ ሆኖ ብሎ እንዳስቆመ ያስባል በመማር ማስተማር ላይ ከፍተኛ ጫና አሳድሯል የምል ግምገማ ነው ያለን
ፖለቲካሊ አፌክት አርጓል፣ ኢኮኖሚውን አፌክት አርጓል፣ የተማሪ ቅበላችን አፌክት አርጓል። የዛ አካባቢውስ ኢኮኖሚ እንቅስቃሴስ? አንድ ተማሪ እኮ ለዛው አካባቢ ሀብት ነው። ተማሪ መርፌ ይገዛል፣ ምላጭ ይገዛል፣ ሽሮ ይበላል፣ ሁሉ ነገር አለው። ውበት ነው ለራሱ ለዛው ካምፓስ። ይሄ የሚሰርገናል ትምህርት ላይ ኪሳራው በጣም ብዙ። አንድ ቢገነባ ቢያልቅ ኖሮ ከዚህ የተሻለ ተማሪ መቀበል እንችላለን ማለት ነው። ባለመገንባቱ ኪሳራ ደርሷል ማለት ነው። ሁለት መሰረተ ልማቶቹ በትክክል ባለመገንባታቸው ነው ባለመጠናቀቃቸው መማር ማስተማሩ ላይ መንገራገጭ ይፈጥራል። ይሄ ለተማሪውም ለመምህሩም ጉዳት ነው። ሄዶ ሄዶ ግን አንድ ነገር ይጎዳል፣ የትምህርት ጥራትም ይጎዳል። የትምህርት ጥራቱ ሲጎዳ ዛሬ አናየውም፣ የሆነ ቀን የሚያገለግለን ሰው ሲያሰቃየን፣ የሚያከመን ሰው ሲጎዳን፣ የሚያስተዳድረን ሰው ሲበድለን ነው የምናውቀው። እነኚህ ፕሮጀክቶች ተጀምሮ መቆማቸው ብር ይዞ ነው የቆሙት። ተገምግሞ ተጠያቂ ያደረጋችሁት አካል አለ ወይ? በግዢ ህግ ያለ አማካሪ ክፍያም ራሱ መፈጸም አንችልም። ከዲዛይን ስቴጅ ላይ አሁን አንዳንዱ እንደገና አፍርሰን አንዳንዱ ግራውንድ ፕላስ 6 የተባለውን ግራውንድ ፕላስ 4 ሁላ የሰራውን በሙሉ ዲሞሊሽ አድርገን ነው የሰራ ነው፣ እንደገና ነው የሰራ ነው። ስለዚህ አማካሪ ጋር ፕራይመሪሊ አማካሪ ተጠያቂ እንደሆነ ይዘን ክስ ላይ ነው ያለ ነው። ይሄ ለምሳሌ ካምፓስ ሲመራ ደ ላስት ሜኒ ይርስ የአስተዳደርና ተማሪዎች አገልግሎት ምክትል ፕሬዚዳንት የዳውሮ ዞን ላይ አመራር የነበሩ ሰዎች ናቸው፣ ከመጀመሪያ ዩኒቨርሲቲ ሲቋቋም ጀምሮ። ስለዚህ እነሱን አሁን እክሌ እክሌ ብዬ ፕሬዚዳንቶቹ ወደ ላይ እጅ መካሰሱ አይ ሪሊ አፕሪሺየት። እኔ አሁን ይሄ ያ ካምፓስ እንደዚህ መሆኑ እኔ በጣም ደስ ይለኛል። ያልቃል ትልቅ ግዙፍ ካምፓስ ስለሚሆን ቅበላ አቅማችንን በጣም ስለሚጨምር ደስተኛ ነኝ እንጂ ወደ ኋላ ሄጄ ለምን አሁን ሄጄ ይሄ እቅድ ለምን አላቀዳችሁም እክሌ ብለን መካሰስ አስፈላጊ እኛ አላየ ነው። ባለቤቱ አመራሩ ነው የሚሆነው። አመራር ቤት ደረጃ ያለው ከተባለ ካምፓስ ላይ ያለው እስከ ሚኒስትሩ ድረስ ይመለከተዋል። ግን ምንድን ነው ስራው መሰራት የነበረበት የሚለውን መለየት ይፈልጋል። ለመዘግየቱ የውስጥም የውጭም ምክንያቶች አሉ። አመራር ሁልጊዜ አለ። አመራር ሳይኖር መንግስት ሀብት አይለቅም። አመራር ሳይኖር መንግስት እቅድ አይቀበልም፣ በጀት አያጸድቅም። የነበረው አመራር ኦር ያለውም አመራርን ጨምሮ በአቅም በታቀደው አቅም ልክ መንቀሳቀስ ኦር ያለውን ሀብት ያማከለ እቅድ መስራት ነበረበት። ይሄን ደግሞ ማቀድ ብቻውን በቂ አይደለም፣ ሀብት ማግኘት በቂ መተግበር እንደዛው ለመተግበር ፕሮጀክቶቹን በአካልም ተገኝቶ አይቶ መደገፍ መምራት ያስፈልጋል። ፕራይመሪ ሼሩን ይወስዳል ብዬ አስባለሁ። እንደ ሚኒስትር መስሪያ ቤት ከዚህ ወቀሳ ነፃ መሆን አይችልም። ሚኒስትር መስሪያ ቤት አይ እኔ ፖሊሲና ስትራቴጂ ብቻ ነው የምከታተለው፣ አመራር መመደብ አመራሩ መገምገምና ማስተካከል ብቻ ነው ሊል አይችልም። ፕሮጀክቶቹ የመንግስት ሀብት ናቸው። ፕሮጀክቶቹ ችግር ሲኖርባቸው ቀረብ ብሎ ተከታትሎ ደግፎ ከተቋማቱ አቅም በላይ የሚሆኑ ጉዳዮችም ካሉ ተነጋግሮ መፍታት ይፈልጋል። ከደሙ ንጹህ ሊሆን አይችልም ሚኒስትር መስሪያ ቤቱ። ዩኒቨርሲቲ ደረጃ አመራር ብቻ ሳይሆን በካምፓስ ደረጃም ያለው እንግዲህ አመራር ስንል ለእኛ ካምፓስን የሚመራው አለ፣ ዩኒቨርሲቲ የሚመራ አለ፣ ቦርድ አለ፣ ትምህርት ሚኒስትር አለ ያኔ፣ አሁን ደግሞ ሳይንስና ከፍተኛ ትምህርት ሚኒስትር አለ። ሁሉም ጋር ግን ድርሻዋል። እነኚህ ትልቅ የሀብት የፈሰሰባቸው ናቸው። ይህን ቅድሚያ ሰጥተው ቦርዱን ማየት ነበረበት፣ ዩኒቨርሲቲው አመራር ማየት ነበረበት፣ ካምፓሱም ላይ ያለው አካል ማየት ነበረበት። የዛሬ ተማሪ ነገ ደግሞ አገር ተረካቢ ነው። ምክንያቱም ማግኘት ያለበትን ነገር አሁን ለምሳሌ እኔ
እንደ ናቹራል ሪሶርስ ማኔጅመንት ተማሪነቴ ማግኔት ያለብኝ ነገር አጥቼ ከወጣው ወጥቼ አገር ምን አደርጋለሁ የሚለው ነገር ታሳቢነት በማድረግ አንድ ተማሪ ማግኔት ያለበትን ነገር አግኝቶ እንዲማር ወይም ደግሞ በጥሩ ሂደት እንዲሄድ ያሉት የሚመለከታቸው አካላቶች ደርሰው ይሄንን ነገር ቢስተካከል ነው ማለት። የህዝብ ገንዘብ ነው፣ የሀገር ሀብት ነው፣ መውደም የለበትም። ለህዝብ አገልግሎት ነው። እውቀት ህዝብ የሚያገኝበት የሚማርበት ቦታ ስለሆነ መንግስት ሀይ ብሎ ደርሶ አስፈላጊው እርምጃ ተወስዶበት እንዲጠናቀቅና ለህብረተሰቡም ለድሃው አገልግሎት ልጅ ክፍት እንዲሆን እንጠይቃለን። መንግስት ልዩ ትኩረት አድርጎ ዩኒቨርሲቲውንም አግዞ የቆመውን ህንፃ ቢያስቀጥል እጅግ በጣም ደስተኞች ነን። ያለ እቅድ እንደተጀመረ ተደርጎ ይነገራል። በወቅቱ የነበረው አመራሩ የዩኒቨርሲቲው አመራር ከታች እስከ ላይ ድረስ አምኖበት፣ የዩኒቨርሲቲው ቦርድ አስተዳደር ቦርድ አምኖበት፣ የፌዴራል መንግስት አምኖበት፣ በጀት ሁሉ መድቦለት እቅድን አጽድቆ የተጀመረ ግንባታ ነው። ይሄ ተጀምሮ ብዙ ስቴፕ 70-80% ከደረሰ በኋላ ይሄ ህንፃ ብዙ በጀትን በልቷል። ይሄ አሁን እየፈረሰ ያለው መንግስት በጀት ላይ መንግስት ኢኮኖሚ ላይ ኪሳራ እያደረሰ ነው ያለው። ይሄ ህንፃ ወደ መጠናቀቅ እየደረሰ ነው። ቢጠናቀቅ በርካታ ተማሪዎችን በመቀበል መማር ማስተማር ስራውን መስራት ይችላል። ለአካባቢው ማህበረሰብ አግሎት መስጠት ይችላል። በርካታ የልማት ያቂዎችን በርካታ የፖለቲካል ችግሮችን ኢኮኖሚካል ችግሮችን ሊፈታ ይችላልና ይሄ የወደመ ያለውን የመንግስትን የህዝብን ሀብት ታድጎ ግንባታው እንዲጠናቀቅ ማድረግ መቻል አለበት የሚል መንግስት ጠልቃ መግባት አለበት የሚል እምነት አለኝ። ወይ ራሱን አስችሎ ዩኒቨርሲቲም ይሁን ዩኒቨርሲቲ ካምፓስም ይሁን በሌላ ዩኒቨርሲቲ ስርም ይሁን ይህንን የሚመለከተው ፌደራል አካል እስካልወሰነ ድረስ ባለቤት ነው። በዚህ ዩኒቨርሲቲ ላይ በስኬቶች ይወደሳል፣ ይሸለማል ዩኒቨርሲቲ፣ በጉድለቶች ደግሞ ይገመገማል፣ ይተቻል፣ ይነቀፋል በመንግስትም በህብረተሰብ። ስለዚህ ኦን ማድረግ አለበት። የቆሙ ግንባታዎችንም ሌሎች ግቢ አካባቢ የሚነሱ መልካም አስተዳደር ችግሮችን ከመፍታት አንጻር ባለቤት መሆን አለበት ነው ዩኒቨርሲቲው። ይህንን ከመከታተልና ትክክለኛ አመራር ከመስጠት አንጻር ቦርዱ በቅርበት የሚገመግመውና መንግስት አሳይን ያደርገው አካል ነው። ቦርዱ ያሉ ችግሮችን ነቅሶ አውጥቶ ለሳይንስና ከፍተኛ ትምህርት ሚኒስቴር፣ ለገንዘብ ሚኒስቴር፣ ብን ለጠቅላይ ሚኒስትር ጽህፈት ቤት ከማቅረብ አንጻር ባለቤት ስለሆነ ቦርዱ እነዚህ ነገሮችን ነቅሶ አውጥቶ ዩኒቨርሲቲውን ኦርደር ማድረግ መቻል አለበት የሚል እምነት ነው ያለኝ። ከዚህ ውጭ የሚቀርቡ ጉዳዮችን ከቦርዱ በኩልም ከዞኑ በኩልም ከዩኒቨርሲቲ በኩልም እንደ ቻለንጅ እንደ ጉድለት የሚቀርቡ ጉዳዮችን በጊዜ ከመፍታት አንጻር ሳይንስና ከፍተኛ ትምህርት ሚኒስቴርም ገንዘብ ሚኒስቴርም ጊዜ ኤጀንሲም ፈጣን ምላሽ ሰጥቶ የዩኒቨርሲቲ ካምፓስ አሁን ካለበት ደረጃ የመውጣበትን ምቹ እድል መፍጠር ቢችል የሚል ሀሳብ ነው ያለ። ወላይታ ሶዶ ዩኒቨርሲቲ ዳውሮ ታርጫ ካምፓስ ውስጥ ተጀምረው የቆሙ ህንፃዎች ለማጠናቀቅ ለቀድሞ ሳይንስና ከፍተኛ ትምህርት ሚኒስቴር፣ ለኢትዮጵያ ኮንስትራክሽን ዲዛይንና ሱፐርቪዥን ስራዎች ኮርፖሬሽን፣ ለቀድሞ ፌዴራል መንግስት ግዢና ንብረት አስተዳደር ኤጀንሲ ተቋማት ዩኒቨርሲቲው ልዩ ገዛ እንደሚፈልግ በተለያዩ ጊዜያት የጻፋቸው ደብዳቤዎች ቢኖሩም ችግሩ እስካሁን ሊፈታ አልቻለም። ወላይታ ሶዶ ዩኒቨርሲቲ በዋናው ግቢም በ2008 ዓ.ም ምረት ተጀምረው እስካሁን ያልተጠናቀቁ ህንፃዎች መኖራቸው አይናችን የምርመራ ክፍል በዩኒቨርሲቲው ተገኝቶ ማረጋገጥ ችሏል። ከዚህ በኋላ የወላይታ ሶዶ ዩኒቨርሲቲ ምን ለማድረግ አስቧል? ምንድነው የምናደርገው? አሁን ካሉ ህንፃዎች ላብራቶሪ መዝነኛ ክበብ አይታችሁ ከሆነ ግዙፍ መዝነኛ ክበብ አለ። የመምህራን መሮሪያ ነው የምናስጨርሰው። ከዛ በኋላ በጀታችን አይተን ደግሞ እንሄዳለን ነው። የአገሪቷ የመክፈል አቅም ነው የሚወስነው። ተጨማሪ በጀት የሚሰጠው ከሆነ ደግሞ ቀጥሎ ያሉትን አራት ዶርሚተሪዎች፣ አራት ክላስሩም፣ የአስተዳደር ህንፃ፣ የተማሪ ክሊኒክ ብላ ደግሞ ካፍቴሪያ፣ ይሄ ሁላ ቀስ ብለን ነው የምንሰራው። ከየትም ዝም ብለህ አንተ እንደ ፕሮፌሽናል ዝም ብለህ ብታየው
490 ሚሊዮን በበጀት ተመድቦ ይውላ እንዴት አርገን? ስለዚህ በፕራዮሪቲ አንደኛው በእቅድ ሁለተኛ በበጀት ትረት ምክንያት እንደዚህ ተንከባሏል። ግን ቀስ ብለን አንድ ሁለት ይያል ባልረዘመ ጊዜ ለመጨረስ ትኩረት ሰጥተን እየሰራን ያለው እንደኛ ዝም ብለን ቁጭ አላልንም። በአማካሪ አስጠንተን ሁሉ ነገር ዲዛይን ሁሉ እንደገና ሪዲዛይን አድርገን ለጨረታ ክፍል አስገብተናል። ጨረታ ይወጣል ግን በገንዘብ ሚኒስቴር ገንዘብ ሊያግዙን ይገባል። በጣም ያያችሁት የዚህ አመት 83 ሚሊዮን ነው። ዳውሮ ታርጫ ካምፓስ ላይ የተመደበልን ባለፉት 6 አመታት 489 ሚሊዮን 411 ብር 411300 ብር ሲሆን የተከፈለው 623 ሚሊዮን 916783 ብር ከ9 ሳንቲም። ስለዚህ የተመደበው ይሄን ያህል ሆኖ በልዩነት 161 ሚሊዮን 539089 ብር ከ9 ሳንቲም የሚሆን ክፍያ ተፈጽሞበታል። የዩኒቨርሲቲው ግንባታ በተጠና እቅድ ያልተመራ ነው። በ2008 ዓ.ም ምረት የተጀመሩ ሁሉም ፕሮጀክቶች በተገባው መሰረት አልተጠናቀቁም። የህንፃ ግንባታዎቹ በድጋሚ የበጀትና የጊዜ ክለሳ እየተደረገባቸው በጊዜያቸው መጠናቀቅ ያልቻሉና አሁንም መቼ እንደሚጠናቀቁ የጊዜ ሰሌዳቸው ያልተለዩ በውስብስብ ችግሮች ውስጥ መሆናቸውን ተመልክተናል። የሚነሱ ጥያቄዎች እስከ መቼ ሊመለሱ ይችላሉ? እነዚህን ይሄ ነው ብዬ መወሰን አልችልም። ግን ያለው ቅሬታ ለመፍታት በጋራ የዞን የቦርዱ በአጠቃላይ ቦርዱ ከዩኒቨርሲቲ ማኔጅመንት ጋር ሆነን መንግስት ጋር ቀርበን ያለውን ችግር በደንብ አስረድተን እነዚህ የተጀመሩ ህንፃዎች በአጭር ጊዜ ውስጥ እንዲጠናቀቁ ያው ቀንና ያው ዳይሬክሽንም የተጀመሩ ህንፃዎች ይጠናቀቁ ተብሎ መንግስት ዳይሬክሽን ስለሰጠ በዛ የምንሰራ ነው የሚሆነው። እኛ ምንችለውን ሁሉ እናደርጋለን ለማስጨረስ ማለት ነው። የምንችለውን ሁሉ እናደርጋለን። እኛንም እነሱንም እግዚአብሔር ይረዳል ብዬ አስባለሁ። በእውነት ከዚህ አንግል አንጻር አንድም ነገር ለመበደል እኛም በእውነት አንሰራ። ይህን እግዚአብሔርም ውስጣችን እግዚአብሔር ያውቃል። ለማንም አሁን ቢል እውነት ላይመስል ይችላል። ግን በሚመደበው እብን ከዚህ ሀብትም ከዚህ ከዋናው ግብም ሞቢላይዝ አድርገን እየሰራ ነው ያለ ነው። አሁንም ዝግጁ ነን። ከዛ በላይ ነው ኮስት ሊያደርግ የሚችለው። በጣም ህንፃዎቹ በጣም ብዙ ገንዘብ ነው የሚጠይቁት በአሁኑ ገበያ ማለት ነው። ስለዚህ እናንተም እመኑን፣ ያ ህዝብም ሊያምነን ይገባል። እውነቴን ነው። ወላይታ ሶዶ ዩኒቨርሲቲ ታርጫ ካምፓስ ተጀምረው የቆሙ የህንፃ ግንባታዎች የቀጣይ ዕጣ ፈንታቸው ምንድን ነው? ይጠናቀቃሉ ወይ? አጭር ለማድረግ ምርጫ የለም። የተጀመሩ የመንግስት ኮሚትመንቶች ናቸው። ውለታ ገብተንባቸዋል። ኮንትራክተር የሚባል ጉዛል ለህዝብ ቃል የተገቡ ፕሮጀክቶች ናቸው። የሆኑ ሰዎች መሰረት ድንጋይ ያስቀምጠዋል። ከሁሉ በላይ ደግሞ በዛ ካምፓስ ይሰራል፣ ይጠናቀቃል፣ ተማሪ ይቀበላል በሚል ደግሞ የተጣለ የአገር ግብ አለ። ሌላ ምርጫ የለውም ፕሮጀክቶቹም ከመጠናቀቅ ውጪ። ይሄ ግን ዲቴሉ ምንድነው? እንዴት ነው የሚጠናቀቀው የሚለው ሁሉም አሁን የደረሰውን ችግር ተገንዝቦ በሚፈለገው ፍጥነት መራመድ ሲችል ነው። ይህንን ፕሮጀክት እስከ መቼ ሊጠናቀቅ ይችላል? አንዳንድ ጉዳዮችን ቀረብ ብሎ አይቶ መፍታት ይፈልጋል። እንዳልኩኝ እነኛ ፕሮጀክቶች የተጠናቀቁት ስቲል ክፍያ ጥያቄ እንዳላቸው ሰምቻለሁ። እነሱን ከመንግስት ጋር ቀረብ ብሎ ተነጋግሮ የሚፈቱበት እነኚህ ደግሞ የሚጠናቀቁበትን ፈርዘር ዲስከሽን ይፈልጋል። ግን አሁንም ቅደም ተከተል የማያውቅ አሰራር አንከተልም። ቅደም ተከተል ያስፈልጋል። የተጀመሩትን ወደ ማጠናቀቅ፣ ወደ መጠናቀቅ የቀረቡትን ማጠናቀቅ፣ ሁለተኛውን ቅድሚያ ሰጥተን እንሰራለን። አዳዲስ ፕሮጀክቶች አንድም አንጀምርም እነኚህ ሳይጠናቀቁ። በዛ ካምፓስም ከዛ ውጭም ያለን ሀብት በአዳዲስ ላይ ሳይሆን በነባሮቹ ማጠናቀቅ ላይ ይሆናል ማለት ነው። ስንት ዓመት ይፈጃል? ይሄ ፕሮጀክቶቹ የሚወስዱት ነው። የወላይታ ሶዶ ዩኒቨርሲቲ ዳውሮ ታርጫ ካምፓስ የህንፃ ግንባታዎቹ በታቀደው የጊዜ ሰሌዳ ባለመጠናቀቃቸው ያልተፈለገ ተጨማሪ ሀብትና ገንዘብ ከመንግስት ካዝና እንዲወጣ እያደረገ መሆኑን ታዝበናል። ህንፃዎቹን በተገቢው መንገድ ለሰሩ የህንፃ ተቋራጮች የስራ ክፍያ ማዘግየት፣ በአማካሪና በኮንትራክተሮች የፕሮጀክት ማስተዳደር አቅም ማነስ መኖሩን በዚህ ፕሮግራም ለማየት ችለናል።
በትምህርት ሚኒስቴር ከሚገኙ የትምህርት ተቋማት መካከል የወላይታ ሶዶ ዳውሮ ታርጫ ካምፓስ ለማሳያ ቀረብን እንጂ በሀገራችን የሚገኙ 45 የከፍተኛ ትምህርት ተቋማት በ82.1 ቢሊዮን ብር ውለታ ገብተው 754 አዳዲስና ማስፋፊያ ግንባታዎች ያስጀመሩ ናቸው። ከነዚህ ውስጥ ከግማሽ በላይ የሚሆኑት የህንፃ ግንባታዎች የማጠናቀቂያ ጊዜያቸው ያለፈባቸው ለብክነት እየተዳረጉ የሚገኙ መሆናቸውን የኮንስትራክሽን ተቆጣጣሪ ባለስልጣን በ2013 ዓ.ም ያስጠናው ጥናት ይጠቅሳል። የከፍተኛ ትምህርት ተቋማት አቅደው ያስጀመሯቸው ህንፃዎች ባቀዱት መሰረት ያከናወኑ ስለመሆናቸው የሚደረግ ቁጥጥርና ክትትል የላላ መሆኑን ለመታዘብ ችለናል። በመሆኑም የሚመለከታቸው አካላት በህንፃ አስተዳደር እቅድ ላይ የሚታየውን የበጀት የጊዜ ብክነትና የአሰራር ክፍተት በመመልከት በወላይታ ሶዶ ዩኒቨርሲቲ ዳውሮ ታርጫ ካምፓስ እየታዩ ያሉ ችግሮች ዘላቂ መፍትሄ ሊሰጡባቸው ይገባል መልእክታችን ነው።